سلام يزوتري برنامجنا تكتاتيو تشنديت كرماتشوال بزاريو يدنك برنامجنا بعالماتشن بدنك انت كتمزجبو كرسوش مكاكل ببرازيل ريو دي جينيريو كتما كف بلو سلاميتايو ييسوس كريستوس مسل بحاول تملك سلامي ساين كرسيونال اند تلمدو ابراچو اند تكويو نغابزالن يه يمت ملكتو تاولت بيسوس كريستوس عمسال بيسرام كلو بهولت غوراية تكفلة ترقوامي تساتو تال باندو غوراية اللوت يه هاولت يسوس كريستوس الجون ودقون نزرقتو بمتايتو بتاليم بمسك اللايبة نبروه كمامت مسارت لكريستن نامن التكتايوج يمنتون منقرن دي كتلو يميادر جنوسيلو جميسو تودقمو بفتسوم بمسك اللايبة نبروهن سكرت هاسايم يلقونم يجوچو مزرقاتنا يكرنو بكف ملكو متايت እግዚአብሔርን ውደዱ ሰውንም ውደዱ ጎረቤታችሁንም እንደራሳችሁ ውደዱ እርዱ ከሚሉ አስተምሮ በመነሳት የመውደድ የመታቀፍ ሁኔታን ያመለክታሉ ብለው ያስባሉ። ለዚህም ይመስላል ብዙ የሪዮ ዲ ጀነሪዮ ናሪዎች ለጎረቤታቸውና ባጠገባቸው ላለው ሁሉ መዋደድን የሚያሳዩት። መላው ብራዚላውያን የዚህ ሀውልት ከሃይማኖት መልእክቱ ባሻገር እኛ ብራዚላውያን እንግዳ ተቀባይነን የሚል መልእክት ያሳያል ይላሉ። በርግጥ ሀውልቶች የኪነ ጥበብ መገለጫዎች ናቸው። እውነት ግን የዚህ ሀውልት የግንባታ መነሻ መንስኤው ብራዚላውያኑ እንደሚሉት ነው? እስኪን መርምር። ተመልካቾቻችን ብራዚላውያኑ ከዛሬ 100 ዓመታት በፊት በ1889 እንደ አውሮፓውያን አቆጣጠር የብራዚል ሪፐብሊክ እንደ ሀገር ይቋቋማል። በዚህ ሪፐብሊክ ምስረታ የሀገሪቱን አስተዳደር ከቤተክርስቲያን በመነጠል የመንግስት መሰረት ይጣላል። ያው ሁሉም ሀገራት በሚባል መልኩ መንግስታት ከእምነት ተቋም ጋር በመሆን ሀገር ያስተዳድሩ እንደነበረው ሁሉ መነጠሉ ሲመጣ አዲስ ክስተት ሆነ። በዚህ የመንግስትና የሃይማኖት መነጣጠል ወቅት ታዲያ ለካቶሊክ እምነት አማኞች በሀገሪቱ ከፍተኛ ቁጥር ያላቸው በመሆኑ ፍርሃት ገባቸው። ስጋታቸውም የመነጨው ከፈጣሪ እንዳይርቁ በሚል ነበር። ይህም ስጋት እያደገ መጥቶ የመጀመሪያው የዓለም ጦርነት ሲከሰት ሰዎች በፈጣሪ የማመን ሐሳባቸው እየቀነሰ መጣ። ይህንንም ተከትሎ ፈጣሪ ከላይ ሆኖ ይመለከታል ሲሉ ማሰቡ ሐሳባቸውንም መናላስቀሩትም። ይልቁንም እንደ አውሮፓውያን አቆጣጠር በ1920 ሄይቶር ደ ሲልቫ ኮስታን አንድ ሀውልት ኢየሱስ ክርስቶስን ሊያስተዋውሳቸው የሚችል ንድፍ እንዲቀርጽላቸው ቀጠሩት። መቼም ለካቶሊካውያን ኢየሱስን ለማስተዋወስ ሀውልት አስቀረጹ ማለቴ ያስገርሙ ይሆናል። አስቡ ተመልካቻችን ብራዚላውያኑ ሀውልቱን ያስቀረጹት ሁሉም ሰው እምነት የሌለውም ጭምር እያየው አምላኩን እንዲያስተዋውስ ለማድረግ ነው። ክርስቶስ ዘሪዲመር ወይም ክርስቶስ የዓለም ቤዛ ሀውልት በዓለም ተወዳጅ ከሆኑ የሰው ልጅ ድንቅ ጥበቦች አንዱ ነው። የሀውልቱን ስራ የሰሩት ባለሙያዎች ምን ያህል ረጅም ልፋት እንዳሳለፉ ሳይነገር ሀውልቱን በማየት ብቻ መረዳት ይቻላል። ይሁንና በዚህ ልፋት የተገነባው ሀውልት በተለያዩ ግዚያቶች ከፍተኛ አደጋዎችን የተጋፈጠ ሲሆን በተለይም በ2008 እንደ አውሮፓውያን አቆጣጠር በሪዮ ከተማ በተከሰተ ከፍተኛ ወጀንበርና ዝናብ የመብረቅ መመታት አደጋ አጋጥሞታል። ለጠንካሮቹ ብራዚላውያን ምስጋና ይግባና የሀውልቱን ፊትና እጆች በመጠገን ወደ ቀደመ ውበቱ መልሰውታል። ሄይቶር ዳ ሲልቫ ኮስታ ከፈረንሳዊው ኢንጂነር አልበርት ካኡኔት ጋር በመሆን የገነቡት ሀውልት በ1922 ተጀምሮ በ1931 እንደ አውሮፓውያን አቆጣጠር ያለቀ ሲሆን 30 ሜትር ርዝመትና 8 ሜትር ውስጣዊ ስፋት ያለው ነው። እጆቹ 28 ሜትር ያህል የጎን ስፋት ያላቸው መሆኑና በኮንክሪትና ሶፕስቶን መገንባቱ አስደናቂ ያደርገዋል። ምንም እንኳን በመጀመሪያው ዲዛይን ላይ የኢየሱስ ክርስቶስ ሀውልት በአንድ እጁ ዓለማችንን በሌላ እጁ ደግሞ መስቀልን ይዞ እንዲቀርጽ አድርገውት የነበረ ቢሆንም አሁን ባለው መልኩ ባዶ እጁን ሆኖ ተገንብቷል። በብራዚል ሪዮ ዲ ጀኔሪዮ ኮርኮቫዶ ተራራ ላይ ከነግርማ ሞገሱም ይታያል። እግር ጥሎት ሩቅ አገር ብራዚል ከሄዱ ከሰባቱ የዓለም ድንቅ ጥበቦች አንዱን እንዲያዩ መክሮታለሁ። ያንን የቆመ ተራራ በምን ወጣለው ብለው ያስቡ። ሸንቀጥቀጥ ማለት ከፈለጉ 200 ደረጃዎችን በመውጣት ሀውልቱን ይጎብኙ። አቅሜ ደክመዋል ወይም ሌላ አክል አለብኝ የሚሉም ከሆነ አያሳስቦ፣ እርሶ ለመጎብኘት ያብቃው እንጂ ከመሬት እስከ ሀውልቱ ጫፍ የሚያደርሶ አሳንሰር ተዘጋጅቷል። እኛም ይህን ድንቅ የዓለም ቅርስ የቃኘንበትን የዛሬው ዝግጅታችንን ስንቋጭ ሀውልቶችን በፍጥነት ጠግኖ ለጉብኝቱ ብቁ ማድረግና የመሰረተ ልማቶችን ማሟላት ለቱሪዝም ፍሰት ያለውን ጠቀሜታ ከብራዚላውያን መማር እንዳለብን እሙን ነው እንላለን። መልካም ሳምንት።